የሀገር መከላከያ ሰራዊት ላይ በተጣቂው ጽንፈኛ ቡድን የተፈጸመው ጥቃት በመላ ኢትዮጵያውያን ዘንድ እየተወገዘ ነው። ጥቃቱን የሚያወግዝ ሰላማዊ ሰልፍ እንደ ሌሎች አካባቢዎች ሁሉ በሀዋሳ ከተማም ተከናውኗል። ጽንፈኛ ታጣቂ ቡድኑ በሰሜን እዝ የሀገር መከላከያ ሰራዊት አባላት ላይ የፈጸመው ጥቃት አሳፋሪ መሆኑንም በሰልፉ ላይ ተነስቷል። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሊዳሙ እንዳሉት ከሆነ ደግሞ ሀገርና ሕዝብን በመጠበቅ ለሉዓላዊነት የቆመን ሰራዊት ማጥቃት በየትኛውም መስፈርት የማይደገፍና ተቀባይነት የሌለው ነው ብለዋል። ጽንፈኛው ታጣቂ ቡድን ለዓመታት በሕዝብ ጫንቃ ላይ ተቀምጦ ያሻውን ሲፈጽም እንደቆየ ያነሱት አቶ ደስታ ቡድኑ የተዛባ የታሪክ ትርክት በመፈብረክ ብሔርን ከብሔር በማጋጨትና በህዝቦች መካከል ብጥብጥ በመፍጠር አስከፊ ወንጀል ሲፈጽም መቆየቱንም ተናግረዋል። ቡድኑ ለሰላም የተሰጠውን እድል ሳይጠቀም በለመደው የጥፋት መንገድ በመጓዝ በመከላከያ ሰራዊት ላይ ያደረሰው አሳፋሪ ጥቃት መላው የሲዳማ ህዝብን ማሳዘኑንም አንስተዋል። የብሔር ብሔረሰቦች ተምሳሌት የሆነውን የመከላከያ ሰራዊታችንን በምሽት በማጥቃት የመደምሰስ ሙከራ አድርገዋል። የጀግናው ሰራዊታችን ጠንካራ መከላከል ያደረገ ቢሆንም ይቅር የማይባልላቸው አሳፋሪ ተግባር ፈጽመዋል። መንግስት እስካሁን ችግሩን በሰላማዊ መንገድ በውይይትና በድርድር ለመፍታት ያደረጋቸው ጥረቶች የሚደነቁ ቢሆኑም በጽንፈኛ ቡድን ተቀባይነት አጥተው በመክሸፋቸው ይልቁን እኩይ ተግባራቸውን ተጠናክረው የብዙ ሰው ህይወት እንዲጠፋ በር የከፈቱ በመሆናቸው በማደናገሪያ እንደራደር ጥሪ የተጀመረው ህግ የማስከበር ሀገር የማዳን ዘመቻ ላፍታም እንዳይቆም እንጠይቃለን። ከዚህ ቀደምም ህገ መንግስታዊ መብቱን ተነፍጎ የቆየው የሲዳማ ህዝብ መብቱን በመጠየቁ በህወሓት መራሹ ቡድን በርካታ የሲዳማ ወጣቶች መስዋዕት መሆናቸውን ያስታወሱት ርዕሰ መስተዳድሩ ቡድኑ አሁንም የለመደውን የዘረፋ የግድያና የማሰቃየት ተግባር ለማስቀጠል ስልጣንን በኃይል ለመያዝ በማሰብ በርካታ ወንጀሎችን እየፈጸመ ነው። ቡድኑ ወንጀል እየሰራ መቀጠል ስለሌለበት መንግስት የጀመረውን ህግ የማስከበር ስራ አጠናክሮ እንዲቀጥል የሲዳማ ክልል አስፈላጊውን ድጋፍ ለማድረግ መዘጋጀቱንም አስታውቀዋል። እኛ የሲዳማ ክልል መንግስትና ህዝብ በህወሓት መራሹ ስርዓት ህገ መንግስታዊ መብታችንን ተነፍገን ለነጻነት በሚደረጉ ትግሎች የበርካታ ወጣቶቻችን ህይወት የገበርን የሌቦቹ ቡድን ክፋት ከማንም በላይ የምናውቅ ስንሆን ከሌሎች ወንድሞቻችን ጋር በመሆን ዘራፊውን ቡድን ከላያችን ላይ አስወግደን በሀገራችን ለውጥ እንዲመጣ የበኩላችንን አስተዋጽኦ አድርገናል። ጽንፈኛ ቡድኑ ተመልሶ ወደ ስልጣን እንዳይመጣ የዜጎች ህይወትም እንዳይቀጠፍ መንግስት ህግ የማስከበር ሰላማችንን ለማረጋገጥ የሚያደርገውን ዘመቻ የምንደግፍ ከመንግስታችን ጎን ቆመን ሰራዊታችን በሚያስፈልገው ሁሉ ለማጠናከር ዝግጁ መሆናችንን እገልጻለሁ። የሀዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱጄ በበኩላቸው በለውጡ በቀበሮ ጉድጓድ እየኖረ ሀገርን የሚጠብቅ መከላከያ ሰራዊት ላይ ጽንፈኛው ታጣቂ ቡድን የፈጸመውን ጥቃት ተቀባይነት የሌለው መሆኑን አንስተው ሀገራችንን ሰላማችንና ብልጽግናችንን ለማስቀጠል ላፍታም መዘናጋት የለብንም ብለዋል። ጽንፈኛው ወይም የሽብር አምራች ቡድን ኢትዮጵያ የለውጥ ጎዳና ውስጥ እንዳትራመድ፣ ኢትዮጵያ ወደፊት እንዳትሄድ፣ ኢትዮጵያ በዚህ ሰዓት ከሁለት የማይመጥናትን ሀገር ወደ ጦርነት እንድትገባ በተለያዩ መንገዶች እየገፋፋን ቆይቷል። ስለዚህ ይህንን አልፈን ሀገራችን በተጠናከረ ሁኔታ በልማት ጎዳና እንድትቆይ፣ በልማት ጎዳና እንድትገሰግስ ሁላችንም የበኩላችን መወጣት ይጠበቅብናል። የለውጡ ኃይል ወደ ሀገራችን ከመጣ ወዲህ ሀገራችን በተለያዩ መንገዶች ዘርፈ ብዙ ድግቶችን ዘርፈ ብዙ ለውጦችን እያሳየች ትገኛለች። ስለዚህ ይህን ማስቀጠል ከሰላም ጎን መቆም ከልማት ከብልጽግና ጎን መቆም ከሁላችንም ይጠበቃል። ለዚህም ላፍታም ያክል መዘናጋት አይጠበቅብንም። ሰላማችንን፣ ሀገራችንን፣ ብልጽግናችንን ማስጠበቅ የሁላችንም ኃላፊነት ነው መሆን ያለበት። የሰልፉ ተሳታፊዎች በበኩላቸው መንግስት ጽንፈኛ ታጣቂ ቡድኑን በማስወገድ ዘላቂ ሰላም ለማስፈን እየወሰደ ያለውን የህግ ማስከበር እርምጃ በገንዘብ በጉልበትና እስከ ህይወት መስዋዕትነት በደረሰ ድጋፍ ለማገዝ ዝግጁ መሆናቸውን ተናግረዋል። አብሮ እየበላ እየጠጣ ባለው ላይ ባደረሰው ትንኮሳ ተሰምቶን ነው የወጣ ነው። እንኳን የወጣ ነው ወደዚህ ሀዋሳ መስቀል አደባባይ ለመውጣት ሳይሆን እስከ መቀሌ ለመሄድ ነበረ ፍላጎታችን እና እንዴት እንካል መከላከያ ኃይላችን እና በዚህ ነው የወጣ ነው። አሁንም ቢሆን እናተም ወንድመም
አባታም ከታናሽ እስከ ታላቅ ለመዝመት ነው። ይሄ ጽንፈኛው የተባለው እኔ ካላስተዳደርኩ ሀገሩን አፈርሳለሁ፣ አባላሻለሁ፣ አጣፋለሁ ብለው የተነሳውን ስሩን ነቅለን እስከምንጥለው ድረስ አሁንም በሆነ አንተኛም አንደኛ ፈጣሪ እግዚአብሔር ይመረዳናል። እውነትን የሚጠላ ሰላምን የሚጠላ ይሄ ኃይል ሁላችንም ባለን አቅም በጉልበትም ሆነ በቁስ በገንዘብም ሆነ በምንም በምንም ይሄን ለማመከት እናው የወጣ ነው። መከላከያ ማንንም ያልበገረው በዚሁ በመሐላችን እንዲሲጎዳ በቃ ውስጤን የተነካው አዝኛለሁ በጣም ማለት ልቤ ተሳብሯል። ስለዚህ ይሄ ነገር ባስቾካይ ይሄን መከላከያችንን የበላውን ሰይጣን መንግስት ባስቾካይ በእውነት ነው ምላችሁ የሆነ መፍቴ እንዲፈጠር ነው መፈልገው። እኔ በሰይጣን አቅሜ ራሱ እውነት ነው መዋጋ ተፈልጋለሁ። መከላከያ ብሔር አያውቅም። ስለዚህ እርምጃ መንግስት ቶሎ ፈጥኖ ለመከላከያ እርምጃ እንዲፈጠርላት ነው መፈልገው። መንግስት የጀመረውን ህግን የማስከበር እርምጃም በፍጥነት እንዲጠናቀቅ በሰላማዊ ሰልፉ ላይ የተሳተፉ የከተማዋ ነዋሪዎች ጠይቀዋል።